እስቲ እናንተ አስቡት ከባልየው ወንድም ጋር እንደዚህ ኮኔክት ያደረገሽ ነገር አልገባኝም። እሱ እዛ ያለ ወንደላጤ ቤት ብለሽ ያደርሽው እኮ ወንድሙ ቤት ነው። ምንም ወደ ሌላ ነገር ነው የጠረጠረኝ። ተጣልተን ሁላ እናውቃለን። አዎት አቤት። ትፈልጋታለህ አትፈልጋትም? እኔም አትፈልጋት ከሆነ ፍታትና ለልጆች ማድረግ ያለብህ ነገር ርዳት፣ ካልሆነ ደግሞ የምትፈልጋት ከሆነ ደግሞ ወደ አዲስ አበባ አስመጣትና ሰላም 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 ሰላም። ውድ ሶላላ ቲዩ ሶላላ ፋሚሊ ተከታታዮች እንዴት ናችሁ? ሰላም ነው? አማን ነው? ይኸው ዛሬም በሌላ ቪዲዮ መጥቻለሁ። እንግዲህ ሰሞኑን እንግዲህ መነጋገሪያ ከነበሩ ጉዳዮች መካከል አንዱ በህፃን ፌቨን መደፈርና የሞት ምክንያት እንግዲህ ብዙ ነገሮች ተያይዘው እየመጡ ናቸው። አንድ ሰሞኑን እንግዲህ በእናትየው በአሬቅልሽ ምክንያት እንግዲህ ብዙ ነገር እየተባለ ነበር። ከዛ በኋላ ከትላንት ወዲያ ደግሞ ባልየው የፌቨን አባት መጥቶ እንግዲህ ብዙ ነገሮችን እዮሃ ሚዲያ ላይ ተናግሮ ነበረ። ትላንት ደግሞ የእሱ ወንድም እንግዲህ መጥቶ ብዙ ጉዳዮች ላይ ተናግሯል። እንግዲህ ይሄ ነገር እንግዲህ ወዴት እየሄደ ከልጅቷ የፍትህ ጥያቄ አንጻር አሁን ወደ ጥቅም ግጭት ውስጥ የገባ ይመስለኛል። ያ ነገር እንግዲህ ወዴት እየሄደ ነው? እንዴት ነው? በሽምግልናም ተሞክሯል? ያልተሞከረ ነገር የለም። እንግዲህ እሷ ነች ሽምግልናውን አቋርጣ የወጣችው፣ እሷ ደግሞ እሱ ነው እያሉ እንግዲህ ምክንያት እየሰጡ ነው። ለማንኛውም ወንድምየው መጥቶ ትላንትና ብዙ ነገር ብሏል። እሱን ነገር እስኪ አብረን እናያለን። እንግዲህ እናንተን ማስተያየታችሁን ኮሜንት ላይ ታስቀምጡልኛላችሁ። ከዛ በፊት ግን አንድ እንግዲህ ማፊ የሚባል አለ፣ ተደጋጋሚ ቪዲዮ እየሰራባት ነው እሷ ላይ። ገና እንግዲህ ምኑን ባለየበት ሁኔታ ላይ እሷን እንግዲህ አታክ ለማድረግ የሄደበት ተደጋጋሚ ሶስት ቪዲዮ እንግዲህ ይለጣል በዚህ ሶስት ቀን ውስጥ። ለምን እንደሆነ አላውቅም፣ እኔም ገርሞኛል ምን እንዳሰበ እና ቪዲዮ እንግዲህ እሷን ቀጥታ እሷን ነው ታርጌት ያደረገው። ለምን እንደሆነ አላውቅም። እስኪ እሱን ቪዲዮ እንየውና እሱ ላይ ሀሳብ እየሰጠን ወደ ዋናው ጉዳያችን እንሄዳለን። እስኪ ቪዲዮን ተከታትለን ይህንን የድምፅ ቅጂ ሪፖስት አድርጋችሁ ስሙ። አባቴ ይውጣ መልካለን ሁላችንም። እኔ ብቻ አይደለም ወንድምየው ራሱ ይቀርባል። እያገዘንም ስለነበረ ወንድምየው ይህ ሰው አይደለም፣ ይህ ሰው አይደለም። ይሄ ከጠላቴ ጋር ከገዳዬ ጋር አዎ፣ አሁን የሰማችሁት ድምፅ የፌቨን እናት የአቢጌልሽ ድምፅ ነው። እስቲ እናንተ አስቡት ከባልየው ወንድም ጋር እንደዚህ ኮኔክት ያደረገች ነገር አልገባኝም። እሱ እዛ እያለ ወንደላጤ ቤት ብለሽ ያደረሽ እኮ ወንድሙ ቤት ነው። ምንም ቢሆን እኮ ይጸጽተዋል፣ ያሟዋል እኮ እዛ ቤት ስታድሪ። በሁለተኛ ደረጃ የገዛ ልጆቹን አባትነት ነገር ትግሬዎች እንዳይባሉ ብዬ ነው። አማራ በዘር እንደማይታማ ማንም ኢትዮጵያ ያውቃል። በሶስተኛ ደረጃ እንደዛ ለፍቶ አስተምሮች እንደዛ ደሙን ለፍቶ በራ ለበራ ያስተማርሽን ሰው ለሱ ሳይሆን ለአለቃሽ ነው ሸሚዝ ገዝተሽ የሰጠሽው። በአራተኛ ደረጃ አንቺ ኢንተርቪው እዮሃ ሚዲያ ስታደርጊ እሱ ቤቱ ቁጭ ብሎ አይ ካገኘሁት አራት ዓመት ሞልቶታል ብለሽ አራት ውሸት በአንቺ ኢንተርቪው ላይ ዋሽተሻል። ከዚህ በላይ የዚህ ሰውዬ ህመም እንዴት ነው የሚሰማችሁ? ለሀብት ነው ለነቆራ ነው ለልጆቹ ህመም አልተሰማውም አትበሉ። መጀመሪያ በጀርባ ሲፋከቱ የነበሩትን ነገር ነው ሀቅ ይዞ የመጣው። ሁለቱም ቢሆን ሊጠየቁ የሚገቡት አንድ ነገር አለ። በልጃቸው ደም ላይ እየተጨቃጨቁ የነበሩትን ነው ይፋ ይዞ የወጣው። አንቺማ እልል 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 ያለች ጨካኝ ነሽ አንቺ። ይህን ያህል ነው ባልሽን የጎዳሽው፣ አልታወቀሽም። ጭራሽ ደግሞ ከወንድሙ ጋር መጥቼ ኢንተርቪው ቀርባለሁ ትያለሽ እንዴ? አንቺና ወንድሙማ ሌላ ነገር ውስጥ አላችሁበት። እንግዲህ እንደተከታተላችሁት ነው በተደጋጋሚ እንግዲህ ቪዲዮ የሰራባት ነው ሰሞኑን። እንግዲህ ለምን እንደሆነ አላውቅም እሷ ላይ እንግዲህ ምኑን ባለየበት እንግዲህ ጥፋተኛው ማን ይሁን ማን እንደሆነ ባለየበት ሁኔታ ላይ ተደጋጋሚ ቪዲዮ እየሰራ ነው። እንግዲህ እሷም እንግዲህ ብዙ ምክንያቶች ተናግራለች። ከዛ በኋላ ደግሞ እሱ የመጣበት መንገድ ደግሞ እንግዲህ ቪዲዮ የሰራበት ያስፈራራበት መንገድ ደግሞ እንግዲህ ለየት ያለ ነው። እንግዲህ እውነቱ ማን ጋር እንደሆነ እንግዲህ ደጋግሜ እያሉ በሌሎች ቪዲዮዎች ላይ እውነቱን እንግዲህ እግዚአብሔር ብቻ ነው የሚያውቀው። አንድ ቀን ሁሉ ነገር ፍርጥርጥ ብሎ ይወጣል። ይሄ የማይቀር ጉዳይ ነው። በትንሹም ቢሆን ግን አሁን መልሰን የምናየው ቪዲዮ አለ እንግዲህ የወንድምየው የእሱ ትንሽ ነገር ሊያስረዳ ይችላል ብዬ ተስፋ አደርጋለሁ። እንደገና ደግሞ እሱ የተመታታበት ትናንት ከትናንት ወዲያ የሰጠው መግለጫ ላይ ደግሞ ኢንተርቪው ላይ ደግሞ የተመታታ ነገሮች የተናገረው ነው። እንግዲህ ህዝቡም እንግዲህ እውነቱ ማን ጋር እንደሆነ እንግዲህ በትንሹም ቢሆን የተረዳው ይመስለኛል። እንግዲህ እስኪ
ወንድምየው እንግዲህ ትላንትና ሰብሰብ ብለው እሱን ለመጀመሪያ ጊዜ እንግዲህ አንዳንድ ጥያቄዎች ጠይቀውት ነበረ እና ያለው ነገር በደንብ ያስረዳበት ስለ እናትየውም ስለ ፌቨን እናትም በደንብ ያስረዳበት ጉዳይ ነበረ። እስኪ እሱን ቪዲዮ እያየን እናንተም ኮሜንት ላይ ሀሳባችሁን እየሰጣችሁ አብርሃን እንቆይላለሁ። አዲስ አበባ መጣች ለራሷ ጉዳይ፣ አንተና ቄሱ ዘመዷ ተቀበላችኋት። ከዛ በኋላ ግን ቤተሰቦቿ ያው ይቅርታ፣ ከዛ በፊት ምን አለ መሰለሽ፣ አሁን ሚስት እንደሆነች እኮ ሚስት ስለሆነች እኮ ነው ልጆች የወለደ ብላት አይደለም እንዴ? ተጋብቶ ተፈላልገው እኮ መጀመሪያ እኮ አብረው ነበሩ አይደለም እንዴ? አሁን ስለመፈታቸው ስለመጣጣማቸው እኮ እኛ አናውቅም። ለምን እዚህ ጋ እኔ ሲጨቃጨቁ ሁልጊዜ እኔ ጋ እንደ ሽማግሌ ለእኔ አሁን ወደ ሌላ ነገር ነው የጠረጠረኝ። ተጣልተን ሁላ እናውቃለን። አዎት አቤት። ትፈልጋት አለ አትፈልጋትም? እኔም አትፈልጋት ከሆነ ፍታትና ለልጆች ማድረግ ያለብህ ነገር ርዳት፣ ካልሆነ ደግሞ የምትፈልጋት ከሆነ ደግሞ ወደ አዲስ አበባ አስመጣትና ማድረግ ያለብህ ነገር አርግ ብዬ ስናገር እኮ ፍታት ብሎኛል ወንድሜ ብሎ ለእሷ ነግሯታል። ምክንያቱም ምንም እኔ ያልኩት ነገር ነው፣ ለሰው ብደብቀው ለፈጣሪ ስለማይደበቅ ነው። ጀስት የምትፈልጋት ከሆነ አርግላት፣ ማትፈልጋት ከሆነ ደግሞ አልፈልግሽምና ለልጆች ማድረግ ያለብን ነገር አርግ ብዬ ይሄም ያክል ምክር ሁላ መክር ያውቃለሁ እኔ። አዎ ጥያቄው ግን ትዳር አለ ከተባለ በነበሩት አመታቶች ውስጥ አብሬ ኖር ያለሁ አብሬ አልኖርኩም፣ እነዚህን የስልክ ምልክቶች ይዤ ያለው ማስረጃ አለኝ የሚሉት ነገሮች የሶስት ወር ምላሾች ናቸው። አዲስ አበባ ውስጥ በነበረችበት ሶስት ወር ውስጥ የተቀረጹ ድምፆች ለማሳመን የተሞከሩ አካሄዶች ናቸው። የዚች ሴትዮ ቋሚ የመኖሪያ አድራሻ ግን ባህር ዳር ውስጥ ነው። ገብቶሃል አይደለም? ስለዚህ ቤት ብለው ባፈሩት ትዳር ብለው ባቆሙት አድራሻ ውስጥ ሁለቱም በኃላፊነት ቦታቸው ላይ ነበሩ ወይ ነው ጥያቄው። ሰዎች ፊልድ ይወጣሉ፣ በስራ ኃላፊነት የተለያየ ቦታ ላይ ሊሄዱ ይችላሉ። ካሉበት ቦታ ሆነው ግን ካላቸው ገቢ ላይ ለልጆች የምግብ ተቆራጭ የማድረግ ኃላፊነት አለባቸው። ትዳሩን አለ የሚያስብለው ይሄ ነው። ወጥተህ አንድ ወር ሁለት ወር ሶስት ወር ላይ መቻች ይችላል። አመት ሲያልፍ ሁለት አመት ሲያልፍ ካለህበት ቦታ ላይ ኃላፊነትህን የማትፈጽም ከሆነ ያ ጥያቄ ውስጥ ይወድቃል። የመጀመሪያውን ከቤት ከወጣበት በኋላ የመጀመሪያውን ሁለት አመት ተቆራጭ የተደረገበትን ነገር ባንኩን ፈትሸን አላየ ነው። ከሁለቱ አመት በኋላ ግን በሶስት ወር አንዳንዴ በአራት ወር በቻለ ሰዓት ተቆራጭ ያደርግ ነበረ፣ ራቅ ራቅ እያለ ማለት ነው። ከዛ በኋላ ፍርድ ቤት ከመክሰሱ ሁለት ሳምንት በፊት በሶስት ቀን ልዩነት ሁለት ጊዜ ገንዘብ አስገብቷል። የመጨረሻው የባንክ ስቴትመንት ማለት ነው። ከሁለት ሳምንት በፊት አሁን ካለንበት ሁለት ሳምንት በፊት ማለት ነው። እጅህ ላይ እንደ ማስረጃ የምትይዛቸውን ደረሰኞች የማብዛት አይነት አካሄድ ነው። ትዳሩን ለፍቺ ጠይቃኛለች። መጥሪያ የሰጣት እሱ ነው። ፍቺ አስገብቷል። ንብረት ለማሳገድ እግድ አውጥቷል። ሽምግልናም ጠይቋል። ሽምግልናው ላይ ደግሞ ብዙ ጊዜ ተፈጅቷል። ገብቶሃል አይደለ? ስለዚህ ጥያቄው እነዚህ ያለፉት አራት ዓመታቶች ውስጥ አብረው እዛ አንድ ቤታቸው ውስጥ ነበሩ ወይ? ለስራ ለወር ለሁለት ወር ለሁለት ሳምንት መውጣት ግድ ነው፣ መስራት ስላለበት። ከሁለት ወር በኋላ የስራ ሂደትም ተመልሶም ወደ ልጆቹ መምጣት ይችላል፣ በተመቸው ሰዓት ማለት ነው፣ መምጣት ባለበት ጊዜ። ምክንያቱም ትዳር የሚባል ነገር እዛ ጋር ስላለ ማለት ነው፣ የእሱ አድራሻ እዛ ቤት ስለሆነ ማለት ነው። እነዛ ነገሮች አልነበሩም። አሁን እየተከራከርን ያለ ነው የመጨረሻዎቹን አዲስ አበባ ውስጥ ያለችበትን ሶስት ወር ብቻ ነው። ገብተዋል አይደል? በስፋት እንዲታይ የምንፈልገው በቃ ሰዎች የመኖሪያ አድራሻቸው ውስጥ ነበሩ ወይ ነው። አቶ አወት ይሄንን ያውቃል። እኔ የምናገረውን እሱ ብቻ ይገባዋል፣ እዚህ ውስጥ ካሉት 1900 ሰዎች ይልቅ ማለት ነው። ለማሳመን እየሞከረ ያለው የመጨረሻዋን ሶስት ወር ስለሆነ ማለት ነው። ትዳር መመስረት መብት ነው። ትዳርን መበተንም መብት ነው። ያላቸው ነገሮች ሁሉ የሚዲያው ይሄ የእኛም እንትንም አይደለም። በቃ 4200 ሰው ነው ያለው እናቱ። በነገራችን ላይ እኔ ቢታየኝ 1900 4200 ሪፍሬሽ ማድረግ አለብኝ። ኦኬ
ሶሪ። ስለዚህ ይሄንን አንድ ጊዜ ጠቅልል አድርገሽ ብትመልሰው ማለት ነው። የለሽማዬ ምን አለ መሰለሽ እዚህ ጋር ማለት ነው እንግዲህ ማስተማሪያ እንዲሆን ያው ከራሴ የራሴ ገበና ማሁን ሚዲያ ላይ ላውጣውና ለሱም ትምህርት እንዲሆነው የሰው ልጅ ይጋባል ይፋታል እህልዋ ካለሽ ሰው ጋር ነው ምትኖር አንቺም ነገር ልትፋትች ያለሽ ወይ ደሞ ይቅርታ ብለሽ ከባለሽ ጋር ልትኖርች ያለሽ እነዚህ ሰዎች ትዳራቸው መነሻቸው ባህር ዳር ነው የነበረው አይደለም እንዴ ከባህር ዳር ላይ ግን ሲሰራ በቀለሽ እኔ እንደወንድምም እንደንተንም ስታማክረኝ እኔ አልተመቸኝም እየተሰቃየሁ ነው እየረዳኝ አይደለም ምን አባቴ ላርግ እንደምትለኝ ነው ለኔ ማቀው እንግዲህ አንዴ ከወጣ ሚዲያ ላይ ወጣ ብዬ ነው መናገር አልፈልግም ነበር ስለዚህ ሲሰራ በቀለሽ ለኔ የምትለኝ ምንድነው እኔ አልፈልግም ትዳር አልፈልግም ከስጋ ስለኝ አንተ ለምን እንደዚህ አታረግም ምንድነው ሽግሩ እንደዚህ ከሆነ የምትፈልገው ነገር ለምን አታደርግላትም ስለ ለኔ ነው ጥላት አድርጎ ጥምድ አድርጎ ያዘኝ ወደ ሌላ ሆን ወደ ሌላ ሰው ምን ልጎትስ ነው የሱ ጓደኛው መብራቱ የሚባል ሽፌር አለና ረዳቴ ነው ብሎ ነው ለኔ ያስተዋወቀኝ ወደሱ ነገር ስንመጣ በጣም ብዙ ነው ጉዱና አዲስ አበባ መጥቶ ሻይ ቡና ልበላችሁ ሲል ሰክሮ ተጣልቶ ሰራተኛ ይዛል ሴት ይዛል በሞተር ነበርም ተደው ብሎ ራሱ በገለጸው ነገር ቋ በነናገር እኔ ወንድሙ ስለሆንኩ ሚዲያ ላይ አወጣኝ ገበናውን ያወጣው ሰውዬው ቃይብን ሚዲያ ላይ ሊጠራው አልቻለም ማለት ነው እና እሱን አበቀነች መታውቀው መቼ ነው የተጣሉት መቼ ነው የተደባበሩት ራሷ ባይበልጥ ተመለስበታለች እኔ በማቀው ነገር ግን አውት ከኔ ጋር ሲኖር በፖለቲካው እኔ ጋር የኖረ ረዳት አግዛት እንደምለው ነው ማቆ እሱ እንደሚለው ሳይሆን እሱ የሚለው እኔ ትዳሩን እንደማባላሽበት ነው እሷ ደግሞ ትዳሯን ፈልጋ ልጆች ያሳደገች እንደሆነች ዘምዬ እኔ እኮ ደግሞ እዚህ 4000 ብር ነው እየረዳኝ አይደለም ምን ላርግ እኔ እኮ እየተሰቃየሁ እንደምትለኝ ነው ማቆ እኔ እሺ ሰላሚና የምትጠይቂው ካለስ ካሁን ምንም ያልጠየቅሽው አንቺ ነሽ ያንቺን ሐሳብ ደሞ እንስማ። ኦንሻ ሁለተኛ ዛሬ ቪዲዮን ብታይ ምን እንዳለ ታቃለ? እኔም ወልጃታለሁ ፌበንን። ስለዚህ በፌበን ስም የገባ ሁሉ ንብረት መብታለኝ። እዚህ ቲክቶክ ላይ የምትጮሁ እስኪ ምን ታመጣላችሁ ነው ያለው። እግዚአብሔር ምስክሬ ነው። ሼራ እኔ ፖስተዋለሁ። እዚህ ጋር እኔ አንድ ነገር ልጨምርልሽ ሰላምዬ። እሺ። የኔዬ እናመሰግናለን። አበቀለሽ እህታችን ነች። እኛ ብሔር ቁጥረን አልተወለድንም። እኔ ትግራይ ምድር ላይ ተወልጄ ሳድግ ወይ ትግሬ ሆናለሁ አማራ ኦሮሞ ሆናለሁ ብዬ አይደለም ሀቁ ሌላ ነው እና ይሄ አሳፋሪ ነው እኔ በጣም የሚገርመው ነገር እግዚአብሔር ይመስገን ከሰው እጅም ጠባቂ አይደለሁም እና ሰላም ጨርሰዋለች ቅድም እንዳሳየሁ ለሰላም ባሳያት እኔ የልጆች አባት ነኝ እኔ ልጄን ተደፍራ አይደለም ማንንም ሊገላመጥብኝ አልፈልግም እኔ ካንድ ፈትቼ እኮ ሌላ ግብቼ እኮ ነው ልጃለሁ እግዚአብሔር የተመሰገነ ይሁን ያቃል እና ደረቱ ነፍቶ ነው ሚዲያ ላይ ወንድላጤ ቤት ጋር ወንድላጤ ቤት ምን ልታረግ ያደርሽ ነው ያልኳት ሲል የሱ ታናሽ ወንድሙ የህግ ዳኛ ሆኖ እንዴት አሳደርካት ነው ያለኝ ዛሬ እየሰማ ነው ይሰማል መቼስ አንድ ሰው ከተማረ መጻፍ ይችላል ሆነ ያያል ያነባል አይደለም እንዴ እሺ ሐሳቤን ስማይ ስለ አይ ያንተ ሐሳብም መስማት አልፈልግም እንዴ የኔ ሐሳብ መስማት ካልፈልክ ታዳ ለምን ኮሜንት ስለኔ ታወራለ ከመሐላቸው ወጣ ለምን ትላለ ሲስተራ በቀለሽ ኮኔ ጋር ስትመጣ እኮ ቤቴ ወንድሜ ነው ብላ ነው አክብራይ ነው እንጂ ቤት አጣ አይደለም እኮ አይደለም እንዴ አዲስ አበባ እኮ ብዙ ቤት አለ አይደለም እንዴ ቤት ስትመጣ ደግሞ እኔ ከልጄ ጋር አልጋዬ ላይ ለቅቄ አሁን እንደተኛሁት የኔ ጓደኛ ያለ ከጓደኛ ሶፋ ላይ ተንቸን ያደርኩት ነው አይደለም ይሄ ሰውዬ ግን ጀስት ኮ ምንድነው ያለው ከሚስቴ ጋር ተረጥሮዋለሁ ነው ያለኝ ለኔ አያርግብኝ ፈጣሪ አያርግብኝ ለምን ለልጆቼ ምን አይነት ውርስ ላወርሳቸው መቼስ አንተ ከሚስት ከወንድም ሚስት ጋር መቼስ አትጋደም ህሊና አለ እና አው ብለዋል ለኔ ያለኝ እኔ ብር አልፈልግም አለ
በልጄ የገባ ብር ይገባኛል ብለዋል ዛሬ። እኔ ግን በየዋህነት 380 ሺህ ብር ነው የገባላት። አወት ለምን አትሆም? የመቀሌ ቤት አልፈልግም እኔ 80ን አውርድልኝ ለምትልህ፣ ለምን አንተ አሪፍ ከሆንክ አራዳ ከሆንክ 80ን አውርደህ ቀንጠስ በል፣ ያለች ልጅህ ደግሞ በሰላም እንትን አርግ። ቤቷን የት ነው የተሰጠ? ምን አገባኝ እኔ የማውቀው ታሪክ የለኝ። ፍርድ ቤት እንደከሰሰችኝ ታውቃለህ፣ ለምን አልነገርከኝም ሲለኝ እኔ አላውቅም ስለው፣ እኔ ጋ እንግዲህ ኢንፎርሜሽን ለመሰብሰብ ነበር እኔ ጋ ያደረው። እና በጣም የሚያሳዝን ነው። ለምን ብር ሰርተህ ታገኘዋለህ? ህፃኗ ግን እች ልጅ ሚሊየንም ትሪሊየንም ቢኖርህ ልትመልሳት አትችልም። እኔ ከሱ ይልቅ ማዝነው በወንድምየው ነው። አንድ ሰው እኮ ሀሳቡ ካልሰማኸው አንተ ጥፋተኛ ነህ፣ ዘመንፈስ ጥፋተኛ ነህ ካልከኝ ከሆና ስለኔ ምንድነው ጥፋቴ ስል እኮ ይሄን ጥፋት ነው ብለህ እኮ ማስረዳት አለብህ አይደለም እንዴ? አይ ያንተ ሀሳብ መስማት አልፈልግም፣ ለእሱም ሀሳቡን አልሰማሁትም። ኦር ግን እዛ ላይን ላይ ካለህ ግን አንተ መውጣት አለብህ፣ ብሎክ ማድረግ አለብህ የሚል ነው መልእክት የመጣብኝ ዛሬ ከአሜሪካ ስደውልኝም ቅድም ነግሬያታለሁ ማለት ነው። እና እቺ ልጅ ታሳዝናለች። የተሰጣት እኮ የቀበሌ ኮንዶሚኒየም ነው። ሄቨን ስትሞት ደግሞ የእሷ ታናሻ ደግሞ የምታምር ህፃን ልጅ አለች። እሷን እንዴት እናሳድጋት? ትፋታለህ እኮ ካልተስማማ እኮ ትፋታለህ። ከተግባባህ ደግሞ በስማርት አጥፍቻለሁ ይቅርታ ልካስሽ ብለህ መታረቅ ትችላለህ። ግን አይደለም የሚታየው አንተ ያበላህን ወንድምህ ያለበሰህን ወንድምህ ሚስትህን ያገዘልህ እኔ 100 ይሁን 500 ይሁን እች ልጅ አግዣታለሁ አይደለም እንዴ? አይ እግዜር ይስጥ ወንድምህ ትቶ እኔ እንደ ትልቅ ጥላት አድርጎ ሚዲያ ላይ መናገር እች ልጅ ያለ ጥፋቷ እንደዚህ ነች ማለት እንዴ? ባህር ዳር ላይ ሆና እኮ እች እኮ የህግ የህክምና ባለሙያ ነች አይደለም እንዴ? ስልክ አላነሳ አለችኝ። ለአንተ ነው የምታነሳ እስኪ ደውልላት አንሹ በላት ብሎ እኮ እኔ ጋር ስልክ ይደውል ነበረ። አታነሳም ነበር የኔ ስልክም። ዘንብዬ ይቅርታ ሰርጀሪ ውስጥ ስለነበርኩ ሊያን አነሳ ብላ አውርታኝ ታውቃለች። ስለዚህ ምንድን ነው ያለው? ልጄ ጥላት ስለሄደች ነው የተደፈረችው አለ። እንዴ ልጁ ጥላት እንደዛ ከሆነ እኮ አጠገባ ሆነ ሰራተኛ ቀጥረ እኮ ሚስቴ ለልጆቼ ለራንቺ መጦር ያቅተኝ ቤት ቁጭ ብለ ብለ ማቅረብ ነው ማቅረብ ያለብን ነገር መነጋገር ካለብን ማለት ነው። ራሱ ባመጣው ጣጣ ነው አሁን ሚዲያ ላይ ወጥቶ ራሱ እየተዋረደ ያለው። ትንሽ እኳ ሊያፍር አልቻለም። እኔ ቤት ቁጭ ብሎ ህርሙን አውጥቶ ለቅሶ አውጥቶ ምንም እንዳለ እኔ ጥላቱ እንደሆነ ነው ሚዲያ ላይ ያወራው። ለምን ህርምህን አላወጣህም ሲለው ጋዜጠኛው፣ እኔም እሱ ነው ግራ የሚገባኝ። ከእንደገና ደግሞ መኪና ይዤ ከጁት እየመጣሁ መስመር ስቼ እንትን ገብቼ ከዛ ተመልሶ የወጣው እንዴ? መኪና አሻንጉሊት ነው እንዴ? አንድ ከአስፋልት ላይን ከወጣ እንዴት ነው ሳትጋጭ ወይ ሳትገለበጥ ምትወጣ? ይሄ ሰመራ ፕሌን እንደዚህ ጠይቄ እንደዚህ እንትን ብለኝ ነው ያኔ የሰጠው ቃል እኮ እኔ ቤት ቁጭ ብለው አልኮ ህርም እያወጣ ነው። ጓደኞች መጠ እኮ ጽናት ይስጥ ብሎታል አይደለም። ስለዚህ ይሄ የምናገረው ምንድን ነው ይቅርብ፣ እኔ ዘመንፈስ ይሄ ተናግረዋል ላይቭ ላይ ተናግረዋል ብሎ ሲዘጉኝ ውለ ለምን አያድርም? አይደንኩር አይመለከተኝም። እግዚአብሔር ይመስገን እኔ ሙያ አለኝ ራሴ ሰርቼ መኖር የምችል ሰው ነው። እች ልጅ ግን ነገ ምህቴ ነች፣ ከነገ ወዲያ ምህቴ ነች። ልዘጋት አልችልም እኔ። ለምን ዘጋት አለኝ? ምን አደረገች? ክፉ ነገር አልነገርኳትም። ስለ ባልሽ እንደዚህ ነው አላልኳትም። ባልሽ ያማግጣል፣ ባልሽ ይሸረሙጣል አላልኳትም። እየሰማች ነው ስላላልኳት 100% ኮንፊደንስ ስላለኝ ነው። ኢቨን እንዲያም ነገ ሊስተካከል ይችላል አይዞች ብዬ ከመምከር ውጭ ምንም ያልኳት ነገር የለም። ግን እሱ እኔ ጥላት እንደሆንኩ ሌላ ስንት ወዳጅ እያላት እሱ ወዳጇ እንደሆነ ሽምግልና ላይ ይዛው መጣች አለ። ፓስተር ቸሬር ጋር ሳር ቤት ንሄድ ነው እና እዛ ነው የተነጋገር ነው። እንዲያም ፓስተር ቸሬ ምንድን ያለኝ፣ እኔ አንተ ፈልግሃለሁ፣ እኔ እኮ እንደዚህ አልመሰልከኝም፣ ዝም ብለህ ታራ ውርጋ ዱርዬ መስለኝ ነበረ ስታዋራኝ፣ ከእሱ ጋር ተጨቃጭቀን ነበረ። አስታረቃይ ከሆንክ እኔ ሀሳብ አይ ሀሳብን ልሰማህ አልችልም አላቅም ሲለኝ፣ አይ ስታቅ ታቀኛለህ ብዬ እውነትም ሂደን ተዋውቀናል። ከእንደገና አንድ ጥሩ ሰው አለ ያለው ደግሞ ዮናስ የሚባለው ነው። ይሄ የውጭ አምባሳደር ጥሩ ሰው ነው። እሱ ነው ወደ ውጭ ትሄዳለች አግብታ ትሄዳለች ያለው ሰውዬ። እንዴ ወንድምን እንዴት ታምኘዋለሽ?
ብሏታል ሲላት አይ ጥሩ እንደኔ ነው አያዳላም ያግዘኛል አይዞሽ ብሎ ያጽናናኝ ብላ ለሱስ ነግሮ በኋላ ከኔ ጋር ተግባባን አሁን እንግዲህ እንደተከታተላችሁት ነው እንግዲህ መቋጫው ያጣው የጻርፌበን ጉዳይ እንግዲህ አንደም በፍርድ ሂደቱ ላይ እንግዲህ ብዙ መስተጓጉሎች እየደረሱበት ነው ፍትህ ተዛብቷል እየተባለ ነው አንድም ደግሞ እንግዲህ ያው በቤተሰብ መሃል በእናትና አባት እንደገና ደግሞ በወንድምየው መሃል እሰጣ ገባ ውስጥ የገቡበት መንገድ እጅግ በጣም ያሳዝናል እንግዲህ ቅድሚያ ለልጅቷ ፍትህ ነበር መቅደም የነበረበት ያ ሁሉ አልፎ አሁን ወደ ጥቅምና ወደ ብር ወደ ቤት ኮንዶሚኒየም እንግዲህ ዞሯል ግጭቱ ወደዚህ የዞረ ይመስለኛል እንግዲህ ለማንኛውም ብዙ ነገር የተረዳን ይመስለኛል አሁን እንግዲህ ብዙ ነገሮች ግልጥልጥ ይያሉ ይወጡ ይመስለኛል እንግዲህ እግዚአብሔር ደግሞ ሞር ደግሞ ለልጅቷም ነፍሷን እንግዲህ በሰላም እርፍ እንዲል ደግሞ እንግዲህ ፍትህ የቱ ጋር እንዳለ የተጓደሉ የቱ ጋር እንዳለ ማን ነው ጥፋተኛ ማን ነው አሻጥር የሚሰራው የሚለውን ነገር ደግሞ አንድ ቀን በግልጽ እግዚአብሔር ያወጣል ብዬ ተስፋ አደርጋለሁ እንግዲህ ስለተከታተላችሁ አመሰግናለሁ ቪዲዮዎችን ላይክ ሰብስክራይብ ስለምታደርጉልኝ በጣም አመሰግናለሁ የእናንተ እርዳታ እንግዲህ ግድ ያስፈልገኛል ሰላም ያገናኘን እግዚአብሔር አገራችን ኢትዮጵያን ይባርክልን ባይ ባይ